አር ናው ኤ ዩቲዩብ ፓርትነር ፕሮግራም ብሎኛል። ከላይ ደግሞ ኮንግራቹሌሽን ዩ ሃቭ ቢን አክሰፕትድ ኢንቱ ዘ ዩቲዩብ ፓርትነር ፕሮግራም ዩ ካን ናው ሞኔታይዝ ዩር ቪዲዮስ አክሰስ ሰፖርት ይላል። ስለዚህ ሞኔታይዙኝ ያለው በአንድ ቀን ውስጥ ነው ሞኔታይዝ ያደረገኝ ዩቲዩብ። ሰላም ሰላም ወዲ ዩቲዩብ ቻናል የቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በአዲስ ቪዲዮ ተመልሰን መተናል። በአዲስ ቪዲዮ ተመልሼ እየመጣችሁ ዩቲዩብ ቲፓችንን እያያችሁ ለቀድሞ ቪዲዮችን እያያችሁ ዩቲዩብ ቲፓችንን መከታተል ትችላላችሁ። ያው በቀደም በለቀቁት ቪዲዮ ላይ ከዚህ ቀደም በለቀቁት ቪዲዮ ላይ ዩቲዩብ ሞኔታይዜሽን እንዴት ሪጀክት እንደተደረግኩ እናም አሳይቻችሁ ነበር። ስለዚህ ዛሬ ደግሞ አንድ ወር ሞልቶት እንዴት ሪአፕላይ እንደማረጋ አሳያችኋለሁ። እንግዲህ እኛ ዩቲዩብ ቲፓችን ላይ የምናሳየው ሪል የሆነ ነገር ትክክለኛ የሆነ ነገር ነው የምናሳየው። ምንም የሚደበቅ ነገር የለም። ስለዚህ እንዴት ሪአፕላይ እንደማረግ ማሳያችኋለሁ። ባለፈ እንዴት ሪጀክት እንደተደረግኩ ምክንያቶቹንም አስረድቻችሁ ነበር። ዛሬ ደግሞ አንድ ወር ሞልቶት አፕሪል 6 ላይ በዛኛው ቪዲዮ እንደገለጽኩላችሁ አፕሪል 6 ላይ ሪአፕላይ እንደማረግ ዩቲዩብ በላከው ላይ እዚህ ጋር እንደምታዩት አፕሪል ዩ ካን ሪአፕላይ ስታርቲንግ አፕሪል 6 2022 አስ ሎንግ አስ ዩር ቻናል ሚት ዘ ፎሎዊንግ ሪኳየርመንት ይላል። ስለዚህ አፕሪል 6 ላይም ያው ሪኳየርመንቶችን አሟልቻለሁ። ምንድነው ሪኳየርመንት ቶቼ 1000 ሰብስክራይበር በላይ ሰብስክራይበር አለኝ፣ እንዲሁም 4000 ወቻወር በላይ ወቻወር አሉ፣ እንዲሁም 2 ስቴፕ ቨሪፊኬሽን እና ምንም ዩቲዩብ ጋይድላይን ወይም ስትራይክ የለብኝም። ስለዚህ እንዴት ሪአፕላይ እንደማረግ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። አጭር ቪዲዮ ናት፣ ስለዚህ አብራችሁ ነው። እንግዲህ ያው ሞኔታይዜሽን ፖሊሲን ካሟላችሁ በኋላ ዩቲዩብ ያው ሞኔታይዝ እንድትሆኑ ወይም ተከፋይ እንድትሆኑ ኖቲፊኬሽን ይልክላችኋል። በዛ አማካኝነት አፕላይ ታረጋላችሁ። አፕላይ ያረጋችሁት የመጀመሪያው አፕላይ ካረጋችሁ በኋላ ቢበዛ በሶስት ቀን ውስጥ ዩቲዩብ አጣርቶ ሞኔታይዜሽን ፖሊሲውን አሟልታችኋል ብሎ ይቀበላችኋል። ካልሆነም ሪጀክት ያረጋችኋል፣ ቻናላችሁን አፕሩቭ አያረግላችሁም። ስለዚህ የኔ እንደዚህ ነው የሆነው። ያው በሶስት ቀን ውስጥ አጣርቶ ኖት አፕሩቭ ነው ያለኝ። ስለዚህ አንድ ወር ጊዜ ሰጥቶኛል ሁሉ ነገር እንዳስተካክል። ሞኔታይዜሽን ፖሊሲ የሚጻረኑ ቪዲዮዎች ካሉ እንዳጠፋ ወይ ኢዲት እንዳረግ ወይም አፕዴት እንዳረግ ወይም ደግሞ ምንም አይነት ቪዲዮዎች ከሌሉ ሞኔታይዜሽን ፖሊሲን ማይነኩ ቪዲዮዎች ወይም ዩቲዩብ ተሳስቶ ነው ብዬ ባስብ የራሴን ቪዲዮ ቀርጬ እዚህ ጋር እንደምታዩት ሁለተኛው ላይ ኦፕሽን 1 ላይ አፕላይ ባይ ሴንዲንግ ቪዲዮ በ14 ቀናት ውስጥ ቪዲዮ ሴንድ ማድረግ ይችላለሁ፣ ምንም አይነት ፖሊሲ የተጻረነ ቪዲዮ የለኝም ብዬ ከለላችሁ ማለት ነው። ካላችሁ ደግሞ ቪዲዮም ከቻላችሁ መደለት፣ ካልቻላችሁ ደግሞ አፕዴት ማድረግ ትችላላችሁ። ስለዚህ እኔ ሞስት ቪዲዮዎችን ያው ፖሊሲን ተጻርነዋል ብዬ የማስበውን ቪዲዮዎች እንዳላጥፍቻለሁ። ስለዚህ ዛሬ ሪአፕላይ አረጋለሁ ማለት ነው። እንዳያችሁት እዚህ ጋር ሪአፕላይ የምትለው በሰማያዊ በተን መታለች ማለት ነው። ከዛ ሪአፕላይ እለዋለሁ። ሪአፕላይ ስለው ዩር ሪአፕሊኬሽን ኢዝ አንደር ሪቪው ዩ ሪአፕላይ ኦን አፕሪል 6 2022 ዊ ዊል ሪቪው ዩር ቻናል ኢሜል ዩ ዊዝ ኤ ዲሲሽን ታይፒካሊ ዊዝን ኤ መንዝ ይላል። ስለዚህ ይህን አይነት ኖቲፊኬሽን ነው የሚመጣልን ሪአፕላይ ስናደርግ። ሪቪው ከዛሬ ጀምሮ ሪቪው እናደርገዋለን። ዊ ዊል ሪቪው ዩር ቻናል ኤንድ ኢሜል ዩ ዊዝን ኤ ዲሲሽን ታይፒካሊ ዊዝን ኤ መንዝ ይላል። ስለዚህ በአንድ ወር ውስጥ ሪቪው እናደርገዋለን ይላል። አብዛኛውን ጊዜ ግን ከአስር ቀናት ባላነሰ ጊዜ ውስጥ ነው ሪቪው አድርጎ ዩቲዩብ የሚያሳውቀን ማለት ነው፣ አፕሩቭ እንደሆነን እና አፕሩቭም እንዳልሆነን የሚያሳውቀን።
ከአስር ቀናት ባልበለጡ ጊዜ ውስጥ ነው። ስለ እንግዲህ ያው እንዳያችሁት you are now a YouTube partner program ብሎኛል። ከላይ ደግሞ congratulations you have been accepted into the YouTube partner program, you can now monetize your videos, access support ይላል። ስለዚህ ሞኔታይዙኝ ያለው በአንድ ቀን ውስጥ ነው። ሞኔታይዝ ያደረገኝ YouTube ሪአፕላይ ካረኩ በአንድ ቀን ውስጥ ነው። ሪአፕላይ በ6 አፕሪል 6 ወደ ማታ አካባቢ ነው ሪአፕላይ ያረኩት። ከዛ በኋላ አፕሪል 8 ወይም ዛሬ ጧት አካባቢ ነው ሞኔታይዜሽን የተቀበለኝ። ያው ቪዲዮ መስራት ስላልተመቸኝ ነው እንጂ ጧት ላይ ነው ሞኔታይዜሽን የተቀበለኝ። ስለዚህ በአንድ ቀን ውስጥ ነው ሞኔታይዝ ያደረገኝ። ቲዩ በጣም ደስ ብሎኛል። ስለዚህ ሪአፕላይ ማርጋችሁ ሞኔታይዝ መሆን ትችላላችሁ። ስለዚህ እስቲ ገብተን ጌት ስታርትን እንበለው። እንግዲህ ሞኔታይዝ ጀስት ምኛለው እንዳያችሁት ሞኔታይዝ ዩር ቪዲዮስ ተርን ኦን አድሰንስ ይላል። ስለዚህ ብዙ እንትኖች አሉ። እስቲ ተርን ኦን አድሰንስ እንበለው። ሁሉንም አድሰንሶች እዚህ ጋር ታይፕ ኦፍ አድሰንስ፣ ዲስፕሌይ አድሰንስ፣ ስፖንሰር ካርድ አድሰንስ፣ ስኪፕድ ቪዲዮ አድሰንስ፣ ኦቨርሌይ አድሰንስ የሚላለ። እስቲ ኔክስት ልበለው። እዚህ ጋር ብዙ እንትን የሚሉ ቪዲዮዎች አሉ። ዊች ቪዲዮስ ዱ ዩ ዋንት ቱ ሞኔታይዝ ይላል። ኦል ኦፍ ማይ ኤግዚስቲንግ ቪዲዮስ፣ ሁሉንም ቪዲዮዎችን ሞኔታይዝ ማድረግ አድሰንስ መክተት እፈልጋለሁ። እስቲ ቪዲዮዎች ላይ ኢምፖርታንት ቲንግስ ቱ ኖ ኢንትሮዲውስ ኮንተንትስ የሚለው ላይ ገባለሁ። እንግዲህ እንዳያችሁት ሞኔታይዝ ሆኗል። እዚህ ጋር ምንድን ነው ተርን ኦን ይላል። እዚህ ጋር አድሰንስ ከተቀበላችሁ ሞኔታይዝ ከሆናችሁ በኋላ ድጋ እንዳያችሁት የዶላር ምልክቶቹ ይመጣሉ። ስለዚህ ሁሉንም ኦን እናደርጋቸዋለን ማለት ነው። ያለኝም ቪዲዮ በሙሉ ኦን አደርገዋለሁ። እስቲ ኦን እዚጋ ኦፍ የሚለውን ኦን ብለን ሴቭ እንብለዋለን። እዚህ ሁሉንም ቪዲዮችሁን ኦን አድርጉ። ከአሁን ሰዓታት ከዚህ ሰዓት ጀምሮ ቪዲዮችን ሲታይ ገንዘብ ይሰራል ማለት ነው። አሁን ኦን አረጋቸዋለሁ ሁሉንም ቪዲዮዎች። ስለዚህ ምንም ተስፋ መቁረጥ አያስፈልግም። የለፋችሁበት ነገር ዋጋ ይከፍላችኋል። ግን የራሳችሁ ነገር ነው ዋጋ የሚከፍላችሁ። የሰውን ነገር መልቀቅ፣ የሰውን ነገር በሰው ላብ መብላት ምናምን ጥሩ አይደለም። እስከኔ ያው ሞኔታይዝ ሪጀክት ሲደረግ የተሰማኝ ስሜት ምን ያህል እንደሆነ አሁን በነግራችሁ ብዙ ላይገባችሁ ይችላል። ለአንድ ዓመት ምናምን የለፋችሁበት ቻናላችሁ ሞኔታይዝ አልደለም ስትባሉ በጣም የሚሰማችሁ ስሜት ልነግራችሁ አልችልም። ግን እንደዚህ ትዕግስት ኖሯችሁ ከዛ በኋላ በራሳችሁ ቪዲዮ ሞኔታይዝ መሆን ትችላላችሁ። ስለዚህ ኦን ኦን እያረጋችሁ ሁሉንም ቪዲዮ አሁን የዶላር ምልክቱ ኦን ሆኗል። ስለዚህ እያንዳንዱ ቪዲዮ ሪቬኑ ወይም ገንዘብ መስራት ይችላል ማለት ነው። ስለዚህ ኦን ኦን ወዲያ ኦን ኦን ብታደረጉ ጥሩ ነው። ሁሉንም ቪዲዮችሁ እኔ ወደ 20 ምናምን ቪዲዮዎች አሉኝ። ስለዚህ እያንዳንዷን እየገባው ኦን አረጋለሁ ማለት ነው። ስለዚህ አንድ ሰው ባየልኝ ቁጥር ገንዘብ መስራት ይችላል። ግን ብዙዎች ጥያቄ ገንዘብ ወዲያው ይከፈለናል ወይ የሚል ጥያቄ ታነሳላችሁ። ገንዘብ ወዲያው አይከፈላችሁም። ሞኔታይዝ ሆናችሁ ማለት ያው ከአድሰንስ ጋር ኮኔክት ይሆናል ቻናላችሁ። ከዛ በኋላ $10 ላይ ስትደርሱ ሊሚትድ ይላል እንዲሁም ባላቀ ሚጀውናል $10 ላይ ስትደርሱ አድሰንስ በፖስታ ኮድ ይልክላችኋል። ቨሪፊኬሽን ኮድ እናንተ መሆናችሁን ማረጋገጥ ይፈልጋል አድሰንስ። ስለዚህ ኮድ ይልክላችኋል። ኮድ ከላካላችሁ በኋላ
ያው በፖስታ ፖስታ ሳጥን ማውጣት አለባችሁ ሲጀመር ወይም ሌላ የሰው ፖስታ ሳጥን ቁጥር ካለ በሱ ይልክላችኋል በአንድ ወር ጊዜ ውስጥ ማለት ነው። ከዛ በኋላ ያቺን ኮድ ቬሪፋይ ስታደርጉ እናንተ መሆናችሁን ይረዳል just እንደ ATM ማለት ነው። ATM በኋላ በጥቁር ታሽጉ ምናምን ኮዳራ ኮድ ዲጂት ይሰጣችኋል ቬሪፋይ ታደርጉና የራሳችሁን ፓስወርድ ማድረግ ትችላላችሁ። ፓስወርዱም እሱ ነው ማለት ነው። ስለዚህ አርሰንስም እንደዚሁ ነው አራት ዲጂት ኮድ ይሰጣችኋል ከዛ በኋላ እሷን ቬሪፋይ ታደርጋላችሁ አርሰንስ አካውንታችሁ። ከዛ በኋላ ቬሪፋይ ካረጋችሁበት ወይም ሞኔታይዝ ከሆናችሁበት ጊዜ ጀምሮ ያለ $100 ሲደርስ ታው ማውጣት ትችላላችሁ ማለት ነው። በየወሩ $100 ሲደርስ $100 ሚኒመም ነው ከዛም በላይ ካላችሁ ማውጣት ትችላላችሁ ማለት ነው። ስለዚህ ቶሎ ያው ብሩ አሁን ካውን ጀምሮ ያው የሚታይላችሁ ብር እየቆጠረ ነው። በእርግጥ ግን የምታወጡት ኮኔክቲቪቲን የምትሰሩት ሞኒታ ከአርሰንስ ማለትም ከአርሰንስ ቬሪፊኬሽን ኮድ ተልኮላችሁ ቬሪፋይ ካረጋችሁ በኋላ ነው። ስለዚህ እኔ ኦልሞስት ሁሉንም ኦን አድርጌዋለሁ። ካሁን በኋላ ሪቬኑ መስራት ይችላል ማለት ነው። ሪቬኑ መስራት ይችላል። እዚህ ጋር ቢጫ የሆነው this video is running limited or no ads due to content identified as not suitable for most advertise remain fully paid eligible to earn subscribers ይችላል። በእርግጥ ግን ሊሚትድ ነው ይላል። ስለዚህ አሁን ዳሽቦርዱ ላይ ብንገባ ያችሁት ዌልካም ቱ ሞኔታይዜሽን ፖሊሲ ይላል። አሁን ለምሳሌ አና ላይ ቲክስ ላይ ስትገቡ በፊት የለለ ይመጣላችኋል ማለት ነው። እዚጋ ኤስቲሜትድ ሪቬኒ ይላል። ኤስቲሜትድ ሪቬኒ ስንት እንደሰራችሁ ገንዘብ ስንት እንደሰራችሁ ገና ይኔ ዜሮ ነው ምክንያቱም ገና አሁን ገና ነው ሞኔታይዝ የሆንኩት። ስለዚህ እዚጋ ይሄ ምልክት ይመጣላችኋል ማለት ነው። አርሰንስ አካውንታችሁ ላይ ብትገቡ ጀስት እንዳያችሁት ነው እንደዚህ አይነት ምልክት ነው የሚመጣላችሁ። ኦቨርቪው የአርሰን ኦቨርቪው ብታዩት እንደዚህ ይመጣላችኋል ማለት ነው። ስለዚህ የኔ ዩቲዩብ ቻናል ከጉግል አርሰንስ ጋር ሊንክ ሆኗል ማለት ነው። ስለዚህ በዚህ አይነት መንገድ ያው ሞኔታይዝም ያለው በጣም ደስ ብሎኛል። ስለዚህ ተስፋ መቁረጥ የለባችሁም ብያምናለሁ። ሌሎች ቪዲዮዎችንም ገብታችሁ ብታዩልኝ እና የተለያዩ ከዚህ በኋላ ምርጥ ምርጥ ቪዲዮዎችን ለቅላችኋለሁ ያለውን ቻሌንጅ እኔ ያጋጠመኝን ፕሮብለም እኔ ያጠፋሁትን ጥፋት እንዳደግሙ በተቻለኝ አቅም እያንዳንዷን ምንም አይነት መደባበቅ ሳይኖር እያንዳንዷን የሰራዋትን ገንዘብ ራሱ አሳያችኋለሁ እያንዳንዱን። ስለዚህ ጎግል አድሰንስ በመጠቀም ያው ገንዘብ መስራት ትችላላችሁ ማለት ነው። ዩቲዩብን የዩቲዩብ ቻናላችሁን ሞኔታይዝ አድርጋችሁ እንዲሁም ሞኔታይዝ እንዴት እንደምታደርጉ ዋች አወር እንዴት እንደምታገኙ አንድ ቪዲዮ ሰራላችኋለሁ። በጣም አንድ ሰርፕራይዝ ላሳያችሁ ብዙዎቻችሁ ትገረማላችሁ ብዬ አስባለሁ። ለምሳሌ ይሄ ቪዲዮ 9 ሰዓት ነው። ኢማጂን ይሄ ቪዲዮ 9 ሰዓት ነው። የ9 ሰዓት ነው። ሌላ ነው የከፈትኩት ሶሪ። ሌላ ቪዲዮ ነው የከፈትኩት። የ9 ሰዓት ቪዲዮ አለኝ። ያ ቪዲዮ ስንት ዋች አወር ወይም ስንት ፐብሊክ ዋች አወር እንደሰበሰበ አሳያችኋለሁ። በጣም ትገረማላችሁ ብዬ አስባለሁ። አሁን ለምሳሌ ቪዲዮውን
ቪዲዮ ስንት ፐብሊኮች አው እንደሰበሰበ በደንብ ነው ማሳያቸው። ዱፕሊኬት የሆነ ቪዲዮ ነው። ቪዲዮ እስከ 15 ደቂቃ ቢሆን ነው። ቪዲዮ ግን 15 ደቂቃው ዱፕሊኬት ተደርጎ እዚህ ጋር በጣም የሚያስገርማችሁ ነገር 4000 ወጭ አለ። እንዳያችሁት 3900 63 ኦልሞስት 4000 ወጭ በሙሉ ያገኙት በዚህ ቪዲዮ ነው። እንዴት እንደሆነ አሳያችኋለሁ ትሪኩን። አጣይ ቪዲዮ ነው መሰራላችሁ ትሪኩን እንዴት እንደሆነ በደንብ አሳያችኋለሁ። እና ኦልሞስት ኦል ወቻወሪን ያገኘሁት በዚህ ቪዲዮ ነው። ምንም ጥርጥር የለውም። ይሄ ቪዲዮ ጣፋ ማለት ኦልሞስት 0 ወቻወር ወይም ወደ 1000 ምናምን ወቻወር ሊሆን ይችላል እንጂ ኦልሞስት ኦል ወቻወሪን ያገኘሁት በዚህ ቪዲዮ ብቻ። እና ይሄን ትሪክ በደንብ አሳያችኋለሁ። ሌላ ትሪክ ሌሎችም ትሪኮች አሉ በደንብ አሳያችኋለሁ። ስለዚህ የዛሬው ቪዲዮ ይሄንን ይመስል ነበር። ሰብስክራይብ ማድረጋችሁን እንዳትረሱ። ላይክም ማድረግ ላይክ አይቆጥርም። ስለዚህ ላይክ አርጋችሁ ለፉ። ስለዚህ ላይክ ያረጋችሁ እንዲሁም ቪዲዮውን በተቻላችሁ አቅም ሼር ያረጋችሁ። ኮሜንትም ካላችሁ አስተያየት ካላችሁ ጥያቄም ካላችሁ ሊሰራላችሁ የፈለጋችሁት ቪዲዮ ካለ ኮሜንት ሴክሽን ላይ አስቀምጡልኝ። የዛሬው ቪዲዮ ይህንን ይመስል ነበር ጋይስ። በጣም አመሰግናለሁ። ባይ ባይ።